سوماليا اندي يوغوسلافيا يمبتاتن اطا فانتا غطمات حسن شيخ محمد كباد اطابقين وسط غبم يا غبص مبراريا كمف تمتام اندامي تاوقو كاسمونو غبص انا سوماليا قال تغبابتو بسوماليا مدر ليفصموت ياسبوت اكد متفافاتن يميامطا سوماليان يالترغاغاجنا ترمس يبزابات بيسكندو يمساريا دمصوج يميچوبات اكيلدا ماليا درغات ودميچلبت منغد يميوسدات ادغنيا قد سيبال نبر انام سوماليا بغف ودي غزاتو اندي غبا يادرغچو يا غبص طور يادر طوس يزوبات متو ادغنيا وطمد وسط انديتغبا ادرقواتال አሁን ደግሞ ታዲያ ጁባላንድ ሶማሊያና ግብጽን ያስደነገጠውን የመጨረሻውን መጨረሻው ሳኒ ተግባራዊ ልታደርግ መሆኑ ነው የተሰማው። በዚህም ግብጽና ሶማሊያ ክፉኛ ተደናግጠዋል። ጉዳዩን በዝርዝር እንመለከተዋለን አብራችሁን ቆዩ። ወድ የሁሉ ዴሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን ሰብስክራይብ ቪዲዮ ላይክ በማድረግ ቤተሰቡን ይወዳጁ ይያልን ወደ መረጃው እናሸጋግራችሁ አብራችሁን ዘለቁም። እንደሚታወቀው ከሰሞኑ ሐሰን ሼክ መሐመድ ከግብጽ ጋር ያቀዱት ሴራ በሶማሊያዋ ግዛት መና ሆኖ መቅረቱ የሚታወስ ነው። በዚህ ውጥረቱ በነገሰው የምስራቅ አፍሪካ ቀጠና ምስራቅ አፍሪካን ለማመስና ወደ ሙሉ ጦርነት ለማስገባት በሙሉ ኃይላቸው እየሰሩ የሚገኙት ሶማሊያና ግብጽ በየጊዜያቱ አዳዲስ ሴራዎችን ሲጠነስሱ እንደነበር የምናስታውሰው ነው። ግብጽ የሶማሊያ ለዋላዊነትና የግዛት አንድነት መጠበቅ አለበት በሚል ለሶማሊያ ኦነተኛ ተቆርቋሪ በመምሰል ጦሯን በሶማሊያ አስፈራዛቻና ማስፈራሪያው ደርቶ ነበር። ታዲያ የግብጽ ጦር በሶማሊያ የተገኘበት ዋና ምክንያት ሁለት ነበር። አንደኛው ኢትዮጵያን ወደ በርበራ ወደብ እንድትቀርብ ለማድረግ ሲሆን፣ ሁለተኛው ደግሞ ከሶማሊያ ተነጥለው ራስ ገዝ የሆኑትን እንደ ሶማሊላንድና ጁባላንድ አይነት ራስ ገዝ ግዛቶችን በጦር ኃይል በማስገደድ ወደ ሞቃዲሾ መንግስት የመጠቅለል እቅድ ነበራቸው። ለዚህም ከኤርትራና ከሶማሊያ ጋር በአንድነት በመሰለፍ ኢትዮጵያን ማጥቃት ዋና ዓላማ አድርጋ በቀጠናው ስትተራመስ ካንዱ ሀገር ወደ ሌላኛው ሀገር ስትዞር የነበረችው ግብጽ ሶማሊያ ላይ የኤርትራም ጦር እንዲሰፍር በማድረግ ድብቅ አጀንዳቸውን ለመፈጸም ሲንቀሳቀሱ፣ በዚህ በኩል ደግሞ ቅዳቸውን ያከሸፈ እርምጃ ጁባላንድ ወስዳለች። እንደሚታወቀው በቅርቡ ሐሰን ሼክ መሐመድ በሀገራቸው ውስጥ እየተፈጠረ ያለው ውጥረትና ግርግር እያሳሰባቸው ሲመጣ አንድ እርምጃ ለመውሰድ ወስነው በራሳቸው ግዛት ውስጥ ከሚገኙት ራስ ገዝ ከሆኑት መካከል ከጁባላንድ ጋር የተፈጠረውን መካረር ለማብረድ በማሰብ ወደ ኬንያ ተጉዘው ነበር። በዚያም የኬንያው ዊሊያም ሩቶ ያላቸውን ተጽዕኖ ተጠቅመው የጁባላንድ ክልል አስተዳዳሪ የሆኑትን አህመድ ማዶቤን እንዲያናግሩላቸውና የክልላዊ ምርጫው በአንድ ዓመት እንዲራዘም እንዲያግባቡ መጠየቃቸው የሚታወስ ሲሆን፣ ነገር ግን ፕሬዚዳንቱ ከኬንያ ምንም አጥጋቢ መልስ እንዳላገኙ ተሰምቷል። እናም የክልላዊ ምርጫው መራዘሙ የግብጽን ጥቅም ከማስጠበቅ አንጻር የተቆመረ ስለመሆኑ ቀድማ የተረዳችው የጁባላንድ ክልል ሐሰን ሼክ መሐመድ ባሉት ብቻ ሳይሆን ህገ መንግስቱ በሚፈቅደው መሰረት የራሷን ምርጫ በፍጥነት በቅርቡ እንደምታደርግ በመግለጽ ነበር ግብጽ ታላቅ ሽንፈትን የሚያከናንን ውሳኔ ያሳለፉት። በርግጥም ሶማሊያ ገና ለገና ኢትዮጵያ የባህር በር ካገኘች ግዛቶቼ ይበተናሉ በሚል ተራቅጀት ውስጥ ገብታም የግብጽን ጦር በገፍ ወደ ግዛቷ በማስገባቷ በራሷ ላይ እሳት እንደጫረች ነው የሚነገረው። አሁን ደግሞ ታዲያ ሁሉም ግዛቶቿ ከሷ ቁጥጥር ውጭ ሆነዋል። አንዳቸውም የሐሰን ሼክ መንግስትን የሚያስተላልፈውን ትዕዛዝ መቀበል አይፈልጉም። በዚህም ሐሰን ሼክ መሐመድ ወደ ኬንያ ተጉዘው በሀገር ውስጥ የገጠማቸውን አስጨናቂ ማዕበል ለማረጋጋት በአፍሪካ ውስጥ ተጽዕኖ ፈጣሪ ናቸው የሚባል ቸውን ዊሊያም ሩቶን አነጋግሯቸው ነበር። በዚህም ሩቶ ተጽኖ ፈጣሪነታቸውን በመጠቀም የሶማሊያ የጁባላንድ ክልል አስተዳዳሪ የሆኑትን ፕሬዚዳንት አህመድ ማዶቤ በሶማሊያ ብሔራዊ የምክክር ኮንፈረንስ ኤንሲሲ ላይ እንዲሳተፉ እንዲያሳምኑላቸው ነበር የፈለጉት። የሐሰን ሼክ አላማ የክልል አስተዳደሮችን የስልጣን ጊዜ ማራዘም ሲሆን፣ ይህ እርምጃ እንደ ነጮቹ አቆጣጠር በ2025 የታቀደውን ክልላዊ ምርጫ ወደ ኋላ በመግፋት የራሳቸውን ወንበር ለማቆየት በማሰብ የተደረገ ነበር። ይህ የስልጣን የማራዘም እቅድ ለግብጽ ጥቅምና ለሞቃዲሾ መንግስት እድሜ ማራዘሚያነት የታቀደበት ሴራ እንደሆነ የገባት ጁባላንድ ግን የራሷን ምርጫ እንደምታደርግና ምርጫው እንደማይራዘም ጠበቅ ያለ አቋማቸውን በመግለጽ የሁለቱን ሀገራት የሴራ ትብታብ ላይ ውሃ ከልሳበታለች። በዚህም ሶማሊያም ግብጽም እያበዱ ነው። በተለይም ህገ መንግስታዊ መብታቸውን በመጠቀም ተግባራዊ እንደሚያደርጉት ከተናገሩ በኋላ የሞቃዲሾ መንግስት በጭንቀት ተወጥሯል። ግብጽና ሶማሊያ የሚፈልጉት በጋራ በመቀናጀት ራስ ገዝ የሆኑ አስተዳደሮችን በማስወገድ ለእነሱ ታዛዥ የሆነ አሻንጉሊት መንግስት መመስረት ነው። እናም ይህን እቅዳቸውን ከማስፈጸማቸውና ብዙ ርቀት ከመጓዛቸው በፊት ጁባላንድ ሁሉንም ሀሳባቸውን እንደማይጨበጥ ደመና አድርጋ እንደ ጉም በትነዋለች።
برگت یه اسرار بزون گزیه بمراب هگراتی تگه برل بطلیم دگ مولی لحیالی هونو منگستاد به یه هگراتو لنسو تازجوان منگست لما مسرات سیلو به یه هگراتو یوست اگو دگ بتو ایفه تفتالو بسیرا علسا کاسیلا چو دگ مو حیال تورا چون بمتاک منگستو نگل بطونا لیلا عدی سرات منگست اندیم مسرات بمعدرگ بزی مسکا سلطان مباشا چو لنسو سی تاززندی نوری عدر گتل آهون گبس الناسو مالیم بمسراک افریقا لفترو یمیتات تروت یزین یه لیبرالیزم سابین تشکمون دونه تنتانیو چی یتناگرونم نگر گنجو بالاند به دفرت نا با این نکی نت بمکوم بفصو ما تا در گوتم ستل تناگرالیچ نام یه جو بالاند گزات هسته دادر یمو کادش همان گست یک لرمر چاندی زگه یک ربون هسته بود که مادرا گون بای فاست او کل با هیا هیا مستیلی کهی دیتا کدون اندی سو اند دمس مرچان بمرگف جو بالاندی راسوان مرچا بکربو یه مازگا جد فلا گوتن دال لاتنی هسته او کچم یه هم به پریزیدنت حسن شیخ محمد نا بسرات منگستو لای کفتن یا گودیت یا در سالی یه تبالنم به مو کادشو یه میکنیوی فیدرال منگستو با دیسو نا چکا چاکی حقه منگست مسارت خوله توم یک لیلنای فیدرال مرچاوش به مو کادشو به فیدرال بالسلطانات به مکلاوی نتن دیم مرو عطب کو سیتا یکو ایتوال نگر گنا هم به سومالیا ملکا چون ایک ایرونم من البات می حسن شیخ سلطان براسو عدگالی لیور کشلال یه میلوم مالتا توم به کربو می سومالیا اند نتن نا تب برن لما گولبت به میکایرو نا با اگری تو وسانی رسا گود ጉዳዮች ላይ ለመወያየት እንደመድረክ ሆኖ በሚያገለግለው ሶማሊያስ ናሽናል ኮንሰልታንቲቭ ኮንፈረንስ ስብሰባ ላይ ሐሰን ሼክ ለሁሉም የክልል አስተዳዳሪዎች የክልሎች የመርጫ ጊዜ በአንድ ዓመት ጊዜ እንዲራዘም ሐሳብ ስለማቀረባቸው የሚታወስ ሲሆን ሆኖም የጁባላንድ ክልል አስተዳዳሪ አህመድ ማዶቤ የቀረበውን የፕሬዝዳንቱ ሐሳብ ውድቅ በማድረግ በሶማሊያ የፌዴራል ህገ መንግስት ረቂቅ ህግ መሰረት ይህ የሐሰን ሼክ መሐመድ አካሄድ ህገወጥ መሆኑንና ፕሬዝዳንቱ የራሳቸውን ስልጣን ለማደላደል ብሎም ከግብጽ ጥቅም አንጻር ሊሆን እንደሚችል በመጠቆም ኮምባይ ፋመቃው ማቸው የሚታወስ ነው በወቅቱ የጁባላንድ ክልል አስተዳዳሪ አህመድ ማዶቤ የቀረበውን የፕሬዝዳንቱ ሐሳብ ውድቅ በማድረግ በሶማሊያ የፌዴራል ህገ መንግስት አራቂቅ ህግ መሰረት ይህ የሐሰን ሼክ መሐመድ አካሄድ ህገወጥ መሆኑን በመጥቀስ ጉባኤውን ረግጠው ስለመውጣታቸውና በዚህም ህገ መንግስት በሚፈቅደው መሰረት የጁባላንድ ክልል የራሷን ምርጫ እንደምታደርግ በመናገር ለሐሰን ሼክ መሐመድና ለግብጽ መርዷን እንዳረዷቸው ነው የተነገረው። እንደሚታወቀው በዚህ ወር መጀመሪያ ላይ በሞቃዲሾ የተካሄደው የኤንሲሲ ስብሰባ በጥቅምት 6 ቀን 2024 ከአራት ቀናት ውይይት በኋላ ተበትኗል። በዚህም በስብሰባው ላይ ከፍተኛ ትርምስና አለመስማማት ከመፈጠሩን ባሻገር የሶማሊያ ፕሬዝዳንት ሐሰን ሼክን ያስደነገጠው ውሳኔም በጁባላንድ ክልል አስተዳዳሪ አህመድ ማዶቤ መወሰኑ ይበልጥ ውጥረት ውስጥ እንዲገቡና የሶማሊያ ጉዳይ ከሳቸው ቁጥጥር ውጪ እየሆነ እንዲመጣ ያደረገ ክስተት እንደሆነ ተነግሯል። በአሁኑ ሰዓት አህመድ ማዶቤ የሚመሩት የሶማሊያ ጁባላንድ ግዛት የሞቃዲሾ አስተዳደር ክልላዊ ምርጫ ያለበቂ አሳማኝ ምክንያት እንዲዘገይ ያቀረበውን ሐሳብ በመቃወም የራሷን ምርጫ በተቻለ ፍጥነት የማዘጋጀት ፍላጎት እንዳላት ስለማሳወቋ በግላጭ ታውቋል። ይህም የሶማሊያ ግዛት አስደማሚ እርምጃ ሐሰን ሼክ መሐመድ ያልሰሲ ኃይሎች በሙሉ በሶማሊያ ወታደራዊ እንቅስቃሴያቸውን እስኪጀምሩ የግዛቶችን ምርጫ ለማራዘምና በኋላም በግብጽ ኃይሎች ተጽዕኖ ትእዛዝ ተቀባይ አመራሮችን ብቻ እንዲሾሙ በማድረግ በወጥነት በኢትዮጵያ ላይ ሶማሊያ እንድትነሳ ካልሲሲ ጋር ያደረጉትን ሴራ ይህ የጁባላንድ ክልል ውሳኔ ከንቱ እንዳደረገውም ነው እየተነገረ ያለው። እንደሚታወቀው ሶማሊያ የኢትዮጵያ ታሪካዊ ተቀናቃኝ የሆነችውን ግብጽ ጦር ጋብዛለች። ይህ ደግሞ ኢትዮጵያ ለሶማሊላንድ ውቅና በመስጠት ጉዳዩን ትደመድመዋለች ሲባል ነበር። እናም አሁን የዚህ ሰዓት የደረሰ ይመስላል። ሁኔታዎች በዚህ ቀጥለው ነገሮች ሁሉ እየተካረሩ ከሄዱ ደግሞ ወደፊት የሚፈጠረው ውጥረትና ስጋት አሁን ካለው አደገኛ በከፋ ሁኔታ እንደሚቀጥል ነው እየተነገረ ያለው። ሶማሊላንድ ለኢትዮጵያ የምትሰጠው የባህር በር የግብጹን ሲዩዝ ካናል ጉሮሮ መያዝ የሚችል ስትራቴጂካዊ ቦታ ሲሆን ግብጽ ኢትዮጵያን ለመክበብ የምታደርገው ሩጫ ከምን ጊዜውም በላይ የከፋው ለዚህ ነበር ሲሉ የሚደመጡ ተንታኞችም አሉ። ታዲያ በኢትዮጵያ በኩል የሚያደርጉት ማስፈራራትና ዛቻ አልሰራላቸው ሲል ፊታቸውን ወደ ሶማሊላንድ በማዞር አርፋ እንድትቀመጥና ስምምነቱን ፈጽሞ እንዳትፈጽም ለማድረግ ግብጾች አደገኛ የተባለውን ሐሳባቸውን በውጭ ጉዳይ ሚኒስትራቸው በኩል ይፋ አድርገውም ነበር። እናም አሁን ይህን ሁሉ ትርምስ የተረዳቸው ጁባላንድ እግር በእግር ተክላ ሙሉ ሴራቸውን አክሽፈዋለች። በዚህም ለሶማሊያና ለግብጽ ራስ ምታታቸው ሆናል። ይህ የጁባላንድ ግዛት ውሳኔ ሐሰን ሼክ መሐመድ ከግብጽ ጋር ኢትዮጵያን ለመውጋት ከተስማሙ በኋላ እንዴት ስልጣናቸውና አስተዳደራቸው ከቀን ቀን እየተዳከመ መሄዱን የሚያሳይ ስለመሆኑና በዚህም ሶማሊያን በመከፋፈል አገራቸውን ካሁኑ የባሰው ጥንቅት ውስጥ እየከተቷት እንደሆነ ነው የቀጠናው ተንታኞች እየተናገሩ ያሉት። እንደሚታወቀው ፕሬዚዳንት ሐሰን ሼክ መሐመድና የሶማሊያ ባለስልጣናት የኢትዮጵያንና የሶማሊላንድን የባህር በር ስምምነት ወረራ ነው በሚል ፕሮፓጋንዳ በከፍተኛ ሁኔታ እንዲስፋፋ ሲያደርጉ የነበሩት ሶማሊያውያንን አንድ ያደርግልናል በሚል ነበር። በዚህም የሶማሊያ
ጋዜጠኞችና ፖለቲከኞች በሙሉ ሁሉም ሶማሊያዊ ለሀገር ባንድነት ቁም ግዛት በኢትዮጵያ ሊወረር ነው የሚሉ ቅስቀሳዎችን በማድረግ ለ30 አመት የተበታተኑትን ሶማሊያውያንን አንድ ለማድረግ አስበው በትጋት ሲሰሩ ከራርሟል። በአጠቃላይ ለግብጽ ብቻ ተገዢ በመሆን ሐሰን ሼክ መሐመድ ጀርባቸውን የሰጧቸው የሶማሊያ ክልል ግዛቶች አሁን ላይ የፕሬዝዳንቱን ሐሳብ መቀበል ማቆማቸው ይህ የጁባላንድ ግዛት ሰሞንኛ ውሳኔ አመላካችና ጅምር እንደሆነም ነው የተገለጸው። እናም ሶማሊያ አሁን የመበታተኛ ጊዜዋን አቅርባለች። በራሷ ፈቃድ በራሷ ፊርማና በራሷ ተዛዝ ግዛቶቿ ከጇ ሊያመልጧት ጥቂት ቀርቷታል። በዚህም አንዳች ጦርነት ሳይፈጠር እንዲሁ የተበታተነች ሀገርም ሊያደርጋት እንደሚችል እየተነገረ ነው። አሊያም ደግሞ በጉልበት ለማስቆም ከመወከረች የፈራረሰች ሀገር የሚል ታሪክ ልታጽፍ ትችላለች የሚል ፍርሃትም አለ። አበቃን፣ መልካም ጊዜን ተመኘን። ውድ የቻናላችን ተከታዮች በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ እንዲሁም የሚያስተምሩ መረጃዎችን ይዘንላችሁ እንመጣለን። ቪዲዮውን ላይክ፣ ቻናሉን ደግሞ ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሳም። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩም።